السلام عليكم ورحمة الله وبركاته يا توداتشونا يا تكبراتشو يا هارميديا تملكاتشو تشاتشن ندمن ولاتشوال ندمنا في تشاتشوال يا لتوليو سبر زينا يزن الله تشوه متنال يا تقرأي سلمنا قدوش كفتن يا مكربيت ودى إتوبيا سلمنا قدوش تقلاي مكربيت سر مملسون قلزا يا تقرأي سلمنا قدوش مكربيت بزاري ولت بمهابراي درقز وبسراتشو زينا سبسبا أدرقو ويت كادر رجع بحاله وليت بياس من نقدش تكلم كربيت نمر السون أستاو قال بس من توبيا بنبرد أورنات مكنيات بتفتر وتشجر بجزئنا كفدرال مجلس راسو مغرور نقلت ويت غرايس من نقدش كفتن يا مكربيت زاري باكير سوسباي بفدرال مجلس سر لممملس موسنون قال سؤال نايتور راتشو تامل كاتشو تشاتشين تغرايس من نقدش تكلم كربيت مامشون باوتو بعد سدس نتبع قام مغلجا بتسمع مباشرة نتوش بتملكتها بسوستو بتراقو بسوست كان دسك سوست بتتك سوست عبر أرطوال يننم بمس ملكت بتقرني أقوام قا مامشوني وطن مغلجة ترجم درسونا بس عندما كترون نكربالن يتقرأي سلم نقدش تقرأي مكربيت بمكربيت هو أواج النادم بمي مرات أقوام سول لا لفتام استمتعت يقرأي مسلم وتشمري نعم عن قرسي أسرار در مقوية تويت تواصل مكربيت هو بتقرأي بنبرد أورنت ممكن يتكتلو يتفتر وما هبرا إيكونومي تقروش كفكرة فانسا تلك أستوى أصوص يادر قوية توال بتيش أماري ميتو بياس سلم نقدش تقرأي مكربيت أورنتون بالا ما وقزو يتقرأي كل المجلس بفيدرال تقوام لأي كريتا مفتر ويتواصل يكللو تقرأي مكربيت زاري أسراس دس زيرو عمس ولتش أسراس دس باكيد واسجب كويسر سبا يميكتلو تن سدستي أقوام መግለጫም አውጥቷል በማለት ሶስቱ ከዚሁ ቀርቅ ጋር በተገናኛለው ነው አንደኛ የኢትዮጵያ ሰምና ጉዳይ ጠቅላይ ምክር ቤት በ0705 2016 ለትግራይ ክልል ሰምና ጉዳይ ጠቅላይ ምክር ቤት በጻፈው ደብዳቤ መሰረት በጦርነቱ ምክንያት በትግራይ ህዝብ ላይ ደረሰውን የህይወት ያካልና የተቋማት ውድመት የፌደራል ተቋሙ አለማውገዙ እርዳታ ለማድረጉን አምኖ ያፍታ ጥያቄ ደብዳቤ ልኳል ምክር ቤቱ ያፍታ ደብዳቤውን ሙሉ በሙሉ ተቀብሎታል ሁለተኛ እኛ የትግራይ ሰምና ጉዳይ ጠቅላይ ምክር ቤት የኢትዮጵያ ሰምና ጉዳይ ጠቅላይ ምክር ቤት ጋር ያለን ግንኙነት በሚጠቅም መልኩ ናገኘ ቆየን ሲሆን የትግራይ ሙስሊሞች ዘላቂ ጠቀሜታ የበሚያረጋግጥ መልኩ እንቀጥላለን ሶስተኛ እኛ የትግራይ ክልል እስልምና ጉዳዮች ጠቅላይ ምክር ቤት ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ባደረግነው የይቅርታ ወይም የአፍታ መድረክ ላለፉት 3 አመታት ተቋርጦ የቆየው የሐጅና ኡምራ ሃይማኖታዊ ግዴታችን በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በኩል የሚፈጸም ስለሆነ የሃይማኖታዊ ግዴታችንን በአግባቡ እንዲፈጸም እንጥራለን ይላል ክብራን ተመልካቾቻችን ይህንን ተከትሎ የኢትዮጵያ ሙስሊም ማህበረሰብ ደግሞ ለሌላው ኢትዮጵያዊ ሙስሊም ደስታውን እየገለጸ ይገኛል ይህንኑ በተመለከተ ከትግራይ የምናነጋግረው አንድ ተባባሪያችን መስመር ላይ ይገኛል ሰላም አለይኩም ወራህመቱላሂ ወበረካቱ ወአለይኩም ሰላም ወራህመቱላሂ ወበረካቱ جزاك الله خير وندم يجيقاد رقيا مساقنا لو اسكي لمنشانت ياهل زاري يتقراي سلمنا قدوش مكربيت يقلت او النقر اندان يتقراي تولاج مسلم اسكي تسمحن سميت قلت او لمن تسمع والله بتقال جسنا لهم بتقال يتلقي يتسطان يسمعني ሁላችንም ፈልገው የነበረው ከረሽሎም ድሞቻችን ጋር የነበረን ግንኙነት ተመልሶ እንደዚህ መሆኑ በጣም ደስ ብሎናል። ምን ፈልገው የነበረው ነገር ነው የተሰጠው አልሐምዱሊላህ። ያ ሁሉ ነገር አልፎ የመጣየሙ ምን ነበር ምክንያቱም በጦርነት ጊዜ አልጠየቁንም አላወገዙንም እንደዚህ አላደረጉም ተባብለን ማለት ነው። ነገር ግን ሰላም ከሆነ በኋላ ያው ቢዘገይም አሁንም ወደዚህ አይነት የሰላምና ተቀራርቦ የመስራት ነገር መምጣታችን በጣም ትልቅ ነገር ነው ላለው ምክንያቱም የትግራይ ሙስሊም ባለፈው ከሰላም በኋላም ቢሆን እስላማዊ አገልግሎቶች በሚፈለገው ደረጃ እያገኛል ነበር ኤግዛምፕል እንደ ሐጅና ዑምራ ያሉት ነገራቶች ሊያገኛል ሳዳም ይሄ ደግሞ ትልቅ ተጽዕኖ ነው። ሁለተኛ ተቀራርቦ ለመስራትም ሁለቱ መድረኮች የትግራይ ክልል ክልልና ጉዳይ ጠቅላይ ምክር ቤትና የፌደራሉ መጅሊስ እንደዚህ ይቅርታ ጠይቆ የፌደራሉ መጅሊስ እነሱም የትግራይ መጅሊስን ተቀብሎ ይቅርታውን ተቀብሎ መስራቱ
ሌላው ተራው አማኝ ደግሞ አብሮ እንዲሰራ ወንድማማቻችነቱ እንዲያጠነክር ይረዳዋል ብዬ አስባለሁ። አልሐምዱሊላ በጣም ደስ ብሎናል። መልካም። እንግዲህ የተፈጠረው ነገር በጣም አሳዛኝ ነበር በሁሉም አቅጣጫ። ማህበረሰቡ በጣም ከፍተኛ ጉዳት ደርሶበታል። በዚህ ጦርነት ምክንያት ብዙ ነገር ተፈጽሟል እና አልሐምዱሊላ ያ ጊዜ አልፎ ይሄ ጊዜ መጥቷል እና ይህንን እስላማዊ ወንድማማችነት እንዲሁም ደግሞ ከእስላምም ውጭ ደግሞ እንደ ሀገርም ደግሞ ሀገራዊ አንድነትንም ጭምር አስጠብቆ መጓዝ ያስፈልጋል ብዬ አምናለሁ እና ይህንን አጠናክሮ ከመቀጠል አንጻር በተለኛ የሙስሊሙን ብቻ ለማለት ሳይሆን እንደ ሀሩን ሚዲያም ያው ሙስሊሙን የተመለከቱ ጉዳዮችን ትኩረት አድርገን ስለምንሰራ ነው ይህንን ማለታችን እና ይህንኑ አጠናክሮ ከመቀጠል አንጻር ከሁሉም ወገን ምን ይጠበቃል ብለህ ታስባለህ? አዎ፣ ከሁላችንም አንደኛ ሰላም አጽንተህ መጠበቅ ነው የሚያስፈልገው። መጀመሪያ ለሁሉም ኢትዮጵያዊ የማስተላልፈው መልእክት ምንድን ነው? ይህንን አግኝተ ነው ያለ ነው እድል፣ የሰላም እድል አጥብቀን መያዝ አለብን፣ ሰላምን መውደድ አለብን። አንደኛ መልእክቴ ነው። ሁለተኛ ደግሞ ይህንን እንዲጸና ከተፈለገ በጣም የተጎዳ በረሃብም በምንም የተጎዳ ህዝብ ነው ያለው። 3 ዓመት ጦርነት 360 ዲግሪ ተዘግቶበት ይህንን እንኳን ሳይበቃው ሰላም ሆነ ሲል ደግሞ በተፈጥሮ ደግሞ ጥሩ ዝናብ ስላልነበረ አሁን ረሃብ ገብቶበት ነው ያለው የትግራይ ህዝብ። የሌላው ኢትዮጵያ ህዝብ ይህንን አንድ አካል የሆነ የትግራይን ህዝብ ማገዝ አለበት፣ አግዞ አለኝታውን ማሳየት አለበት፣ አለሁልህ ማለት አለበት ለትግራይ ህዝብ። እንደዚህ ከሆነ የነበረውን ጠባሳ ይቀራል ማለት ነው። ይሄ ጦርነቱ ያመጣውን የመገደል ስሜት፣ ሌሎች ስለኔ መጥፎ አስተሳሰብ ነው ያላቸው የሚለውን ነገር ሊቀርፈው ይችላል ማለት ነው። እንሻላ ይሄ ማለት በጣም ከባድ ተጽዕኖ ያረፈበት ህዝብ ስለነበር አሁን ባለው ችግር እያገዝፈውና ሌላ ደግሞ ወንድማማችነትህን እያሳየ ከመጣ ያለውን ሰላም ያለውን መቀራረብ እያጸናን መሄድ እንችላለን ብዬ ገምታለሁ። እንደው ይህ ነገር ሲገለጽ እንግዲህ አንተን ጉዳዩን በቅርበት ስትከታተል እንደነበር አውቃለሁኝ። ሌሎች ወንድሞችም ይሄ ጉዳይ እንዲከሰት ይህ አንድነት እንዲፈጠር የተለያዩ ጥረቶችን ሲያደርጉ እንደነበረ አውቃለሁ እና እንደው ያለው ስሜት ይሄ ከተገለጸ ጀምሮ እንደው ምን ይመስላል ያለው ነገር በማህበረሰቡ ዘንድ በአካባቢ ውስጥ? ማሻላ በጣም ተደስተዋል ማህበረሰቡ። ሁሉም ሰው በጣም ደስ ብሎታል። የተለየ ስሜት ያለው ማለቴ ሰላም ወዳድ ነው የትግራይ ህዝብ፣ በጣም ሰላም ይወዳል። እሱ ብቻ ሳይሆን ደግሞ አሁን የትግራይ ሙስሊም ደግሞ ቢዘገዩ ማለት ይመጣሉ ብሎ እየጠበቀ ነበር። የፌዴራል መጅሊስ አልሆነም። ከዛ በኋላ ደግሞ በቃ የሆነ ቀን ሰማለው አብሮ መስራት እንደጀመሩ ምናምን ብሎ ያስባል። አሁን ጥያቄዎችም አሉት። የሆነ ጥያቄዎች የምን ጥያቄዎች በጣም ብዙ ኢስላማዊ የሆኑ የአገልግሎቶች የማግኘት ፍላጎቶች አሉ። ይህንን እንዲሳካ ደግሞ ከፌዴራል መንግስት ከፌዴራል መጅሊስ ጋር ያለውን ግንኙነት ግዴታ ስለሆነ ይህንን መደረጉ በጣም ደስታ ተሰምቶታል ማለት ነው። ኢንሻላህ በጣም ሰው ስታናግረው በዚህ ሁኔታ ያው ሶሻል ሚዲያውም ያለ ትግራዋይ ሙስሊም የሚሆን እዚሁም ያለው ትግራዋይ ሙስሊም በጣም በደስታ ነው ያየው፣ በጣም ተደስቷል። እጅግ አድርጌ አመሰግናለሁኝ። በነገራችን ላይ ሀሩን ሚዲያም አዲስ አበባ ያለው ቅርንጫፋችን ወደ ትግራይ ጉዞ ለማድረግ ከባለፈው ሳምንት ጀምሮ የተለያዩ ጥረቶችን ሲያደርግ ነው የቆየው። ከዛም በፊት የተለያዩ ሙከራዎች ነበሩ። ኢንሻላህ በቅርቡ እንግዲህ ወደ ትግራይም በመሄድ ያለውን ሂደት በተመለከተ የተለያዩ ነገሮችን ለማቅረብ ይሞክር ይሆናል። እስኪ ከሀገር ማዶም በሀገርም ውስጥ ለሚገኙ ኢትዮጵያ ሙስሊሞችም አጠቃላይም የዛሬውን በተመለከተ የምታስተላልፈው የምትለው ማጠቃላይ የምታነሳው ነጥብ ካለ ድልስተ ኢንሻላህ። ሁላችሁም ኢትዮጵያውያን ሀገር ውስጥ ያላችሁም ከሀገር ውጭም ያላችሁ በትግራይ ውስጥ ሙስሊሙ በጣም ብዙ ፍላጎቶች አሉት። የሙስሊሙን
ፍላጎቶች ስር መድረሳ የለውም። ጥሩ ትምህርት ቤቶች የሉትም። እስልምናውን ለማወቅ ራሱ የሚረዱት የሉትም። ድርጅቶች የሉትም። ነገር ግን ማህበራቶች አሉ፣ እየተንቀሳቀሱ ጥሩ አቅም እየፈጠሩለት ያሉ ሚዲያዎችም አሉ፣ ትናንሾች ሆኑ በሶሻል ሚዲያ። እነዚህም በመደገፍ ከትግራይ ህዝብ ሙስሊም ጎን መሆን አለባቸው። ሁሌ መደጋገፍ አለብን ይላሉ። መደጋገፍ አለብን፣ አለውልህ አለውልህ መባባል አለብን ይላሉ። እስፔሻሊ በዚህ ወሳኝ ወቅት፣ በዚህ ወሳኝ ጊዜ ኢትዮጵያውያን ሙስሊሞች ለትግራይ ወንድሞቻቸው ማድረግ ያለባቸው ብዬ የማስበው ኢስላማዊ ወንድማማቻቸውነቱን ማሳየት አለባቸው ብዬ አስባለሁ። እና ኢስላማዊ ወንድማማችነት ትልቅ ነገር ነው። ይሄ ቦርደር የሌለው ጉዳይ ነው። ነገር ግን እንደ ሀገርም የአንድ ሀገር ዜጎች ከመሆናችን አንጻር የትግራይ ሙስሊም አሁን የሚያስፈልገውን ነገሮች እስፔሻሊ አሁን ረሃብ አለ ብያለሁ። ቅድም ያው ወንድሜ አብዶት እንደገለጸው ረሃብ አለና ህዝቡ በረሃብ እያለቀ ስለሆነ ለህዝቡ እንድትደርሱለትን ጥሪዬን አቀርባለሁ። ሁለተኛው ኢስላማዊ እንቅስቃሴዎች የሚያደርጉት ወራቶች የሚሆን ግለሰቦችም እንድታግዙ ጥሪዬን ላቀርብ እወዳለሁ። አመሰግናለሁ። እኛም እጅግ አድርገን እናመሰግናለን ለሰጠህን ሀሳብ አስተያየት። እኛም ይህን ጉዳይ የተመለከቱ ቀጣይ ፕሮግራሞችን የምናቀርብ ይሆናል። እጅግ አድርጌ አመሰግናለሁ። የተከበራችሁና የተወደዳችሁ ተመልካቾቻችን፣ እንግዲህ የትግራይ መጅሊስ ዛሬ እንደገለጸው ወደ ፌዴራል መመለሱን ገልጿል። ይህ ለኢትዮጵያ ሙስሊሞች ትልቅ መልካም ነገር ነው። ኢትዮጵያ ሙስሊሞች አንድነታቸውን በማጠናከር በርካታ የቤት ስራዎች አሉባቸው። ለሀገር፣ ለወገን፣ ለዲን የሚጠቅሙ በጣም በርካታ ስራዎች አሉ። ይህንን ማጠናከር ያስፈልጋል። እርስ በርስ መተጋገዝ፣ መረዳዳት ያስፈልጋል። ያለፉ ቁርሾችን አውፍ በመባባል በይቅርታ ፋይሎን በመዝጋት ያለውን ችግር በመቅረፍ በአሁኑ ጊዜ ያሉ ብዙ በሰብአዊነት መረዳዳት ያለብን በጣም በርካታ ስራዎች አሉ። እነሱ ላይ ትኩረት በማድረግ ብዙ ስራ መስራት አለብን። ኢንሻአላህ ሀሪሙ ሚዲያ ይህንን በተመለከቱ ሌሎች ፕሮግራሞችንም ይዞላችሁ የሚቀርብ ይሆናል። ተባባሪያችንን እጅግ አድርገን እናመሰግናለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱህ።